تلاك إبركة طري لما الله إتوبيا وانا إرتراوان بمولو تهدسو على مقف بيتا كريستيان اندام يتاوكو يج بيتا كريستيان كتا مسارتج أسرارات تامتات بيهوناتم بزيه اللو كزياتو استقل يراسو يهونا بوتا اندال نبرات يتاوكال بهونو كزيه يراسو يهونا بوتا ياغن يجسي هون عدارش لمسرات يأنانتا إجازة سلم ميشات لما قز يمتفلقو كتاش بالو تاكاونتش بمتاكم يبكولاتشون إجازة اندتادرقو يهنن يبركة طري باكبروت انك أرب الله تشوهالن لتياك يقولو إياسوس مالسنو تهدسو على مقف بيتا كريستيان أجانو بيجي زماري أجانو تالنت كه كهونة زماري راسو منفس لما يفلك لمن عنديو زفان يوتشون تالنت رناشو تالنت رونو ميزافنوت جن منفس اللوم هيوتي اللوم أجاسي ونجن يمرينا كهال هيوتي نينا كوال عندنا دي مكوم أمدس كمان نتدرس بكا ليلا منو هنا أجاو بمنفس سيهونو نا لاني زماري أجانو بيجي نماسرو لمن دمس إلي لاتوم زماريج زمرو إني أتنك تنا باتشو تبارك تنا باتشو الكسان بك أبزونن يود أنا باتشو علو نا دمس إلي لاتو زماريج علو أجاغني على باتشو من فزين تمولونا لاني زماري ثالن تايدلنا جن أجاون ما صدق من نشلو زماري براسو تقعد سلامي فلك نيون فوق بزيله فوق هالبج أمر بيت بسارة مزبور بدن ببعض أنا لازم ماري ميسفر لقوت النجارو كله بتقعد بعدك ده مكسي بلت قالك زابير ما أربع مساوات يا ماري هنا زابير مسوم سي سما نا زالي مج أمر تلالو جن already أقول هنا تنا تقعد ده موسى أمر بيت يبلت عندي أمر ني بتقعد ده مو ما منال أي بتقعد بس سؤال ما شو أنا يفوكال لا سرة تبي يمت شيء ن دب دب بلو ساسبل بكا سما يدرس لاهون تكمش لاهون تكمش على بكا نيس سما يدرس وما ملسوا بتام بس سوا تك ما شاء الله شن نتقعد you are best نا even لاقل قلود كموت عطش بفيت يمينو رشيت قلود جيزي نزينا قرو I really appreciate بزوجهم هنا النجار كانش بيوس دوت بيماروت بيملو نجار لاقل قلود سلالم مدروت مزمرون مكتات السلة شالن زمرنوا على مالت هذا اللهم عند فرقون دبابور بالنار جو النعوباي تكوت عينة نجار بيبان مسوأته ريل هون وجزابير لبست يميجابو كينياوست يأونت يمنفس مسات أتزجج جنورو لما نندم النك أربو جبتون سنادر جونجي لجوباي كهونة performance نمي هونو لجزابير كهونة جن مسوأته نمي هونو نايا بتأمو سانج النتالو عهون عهون لاي سلالو تاند نجار عندو بتانش بزوا قطامي أن كذا فنجارة يمدبالك عينة نجار على تكب عينة يتقفانه ويبال الله هون لاي بابزان يوم ما برس بزن هي نجار يقول لا يود عنه نا عندهم سويج ويم عقل جيز ماريوج لجزي أبير جزي سلام ما يساتو كان انتنا على يوسدونا سوان قتمان كيرو يكربوا تعلم ميبال عينة نجار أي ببزات ينسى لنا لازم نجر ملك تليوني تشلال لاستيات تليوني تشلال من أين تنجر بيدرج يتشعل نجر لي مت أي تشلال بيش تام يارش من الله عندي زماري سلون كبتشا قلت أم لاي جوبز لا تونت تشلال له زي ما لايم جوبز لا تونت تشلال له إخزابير زماريوم سكاس كزماريوم ساتونال
ያንን ነገር ማስቀጠል ማስጠበቅ መመን ይችላል። እኔ አሁን አንዳንድ መዝሙሮች ላይ የግጥም ስተት አለ ወይ ደግሞ ግጥሙ እኔ በጣም እኔ ቅኔያዊ ግጥም ወዳለሁ በቃ ለእግዚአብሔር ሲሆን እንዴ ቶሎ ቅልል ቅልል የሚሉ ግጥሞች ብዙ ነኝ አይማርኩኝም አንዳንድ ያዝም ያረጉኝ ቆምም ያረጉኝ ግጥም አለ ዜማም እንደዛው እና እንደዚህ አይነት ጸጋ ያላችሁ ሰዎች አሉ ግጥም በጣም የሚጽፉ እና አንዳንድ ይጠይቃሉ ይሄንን ይሄ ሐሳብ ነው ሐሳብ ውስጥ ያለው ሐሳብ ይሄ ነው ይሄንን ሐሳብ እንዴት ላርገው እስቲ ባንተ እስቲ እንዴት ባረግ ይሻላል ይሄን ሐሳብ ይሄ ሰጥቼ አስተካክሎ ቢሰጠኝ ይሄ ኃጢአት አይደለም በጣም ዜማዬ ላይ ራሱ አንዳንዴ ያልወደድኳቸው ዜማዎች እንት ቢሆኑ ብዬ ዜማ ላይ ጎበዝ ይሆነንሰ መዝሙሬን አሰምጨው አስተካክሎልኝ ያቃል ይሄ ኃጢአት አይደለም የበለጠ የተሻለ መስዋዕት ለማቅረብ እዛ ጋር ለመትጋት የትጋቱ ጥይት ነው ዝማሬ ግን ደግሞ አሁን እንዳልከው እንደዚህ አይነት ነገር የለም አይደለም አለ በደንብ እየሰማንም ነው ያያየንም ነው እንደውም በጣም በቃ ማለት ድሮ ትንሽ ነበር አሁን ጭራሽ በቃ ነገሮች እየባሱ እየሄዱ ነው እና ሰዎችም የሚሰጡን አስተያየት በጣም ልብ የሚሰብር ነገር ነው ለምን ለሌሎችም ዘማሪዎች ምንጥፋት እየሆነ ነው በያስባለሁ እና ያ ነገር ቢስተካከል ዝማሪ ደግሞ ከህይወት ጋር ቢሆን ጤናማ ህይወት አገልግሎትን በጣም ይጠብቃል በጣም እና አገልግሎት ዝማሪ ብቻ አይደለም አገልግሎት ካገልግሎትም በላይ ደግሞ ክርስትና ህይወት ይፈልጋል በህይወት ማስጠበቅ በእንችል እንደገና ዝማሪውም ላይ እንዳልከው አሉ ከዘፈን ጋር ዜማ መመሳሰል ያው የኢትዮጵያ ሙዚቃ ያው ፔንታው ዲያቶኒኩ የመመሳሰል የመወራረስ ነገር ሊኖር ይችላል ግን ሪል ያንን የተቀዳ ሲሆን ደስ አይልምና ሰዎች የሚሰሙት ነገር ለሚሰሙን ሰዎች በጣም በንጠነቀቅ ችግር የለም አንልም ለምን ፊት ለፊት የተገለጠ ያለ ነገር እኔ መካድ አልችልም እንደራሴ እና እግዚአብሔር ቢረዳንና በንጠነቀቅ በያስባለሁ That's good wonderful wonderful ያው ኮሬክሽን እርስ በርስ መተራረም መደጋገፍ ስለሆነ ከዛ አንጻር ያለው ነገር ለብዙዎች ይጠቅማል ከኛ ኋላ ላሉ ከኛ ጋር ላሉ አገልጋዮች በጣም ስለሚጠቅም ነው የሁል ጊዜ መዝሙርሽ ምንድነው የሁል ጊዜ መዝሙርሽ በቃ የሁል ጊዜ በጣም በቃ ፌቨራይት የሆነ ሁል ጊዜ በትዘምሪው በቃ የሁሌ የምትይው መዝሙርሽ ምርኩዜ ሸምበቆ የሊሊ መዝሙር ምርኩዜ ሸምበቆ ሁሌም በቃ ስንት ላይ ነው ያለው እንዲሁ ልዘምረው ምርኩዜ ሸምበቆ መቾንና ተሰብሮ ሚወጋኝ እንደገና የዘላለም አምላክ መኖሪያዬ በአምላክ ጥላ ስር ነው ማረፊያዬ የሚመካ በእግዚአብሔር ይመካ የሚመካ በእግዚአብሔር ይመካ እኔ ስባንተ ጌታ ይመካ ስባንተ ኢየሱስ መካለ ጌታዬን ስጠራው መይዘገየ ጠላቶች ያለቁ አይኔ ያየ ጌታዬን ስጠራው መይዘገየ ማድጋዬ ሞላ አይኔ ያየ እኔ ሳምላክ አለኝ እሚያስተማምነኝ
ግን ባንተ ደስታለው ወዲያው ሀዘኔን ረሳዋለው ቸርነት ፊትን ያየው እኔ ግን ባንተ ደስታለው ወዲያው ሀዘኔን ረሳዋለው ቸርነት ፊትን ያየው ቸርነት ፊትን ያየው ቸርነት ፊትን ያየው ዋው ቢዩቲፉል እውነት እኮ ነው አይደል እነሱ ምርኩዛችን ሸምበቆ ቢሆን ስንት ጊዜ ራሱ በህይወታችን ውስጥ የተደገፍናቸው ሰብረውን ሲሄዱ እግዚአብሔር ግን አብሮን ይመቆሙ የመቀጠላችን ሚስጥር እርሱ መሆኑ ነውና እግዚአብሔር አምላክ የተባረከ ይሁን የመጨረሻውን እንደው በህይወትሽ ውስጥ እንደው ለታመሰግኙ የምትፈልጊው ሰው ካለ ለቲው የምትችዩ ነገር እነሆ እስኪ እድሉ ልስጥሽ አው በህይወቴ ዛሬ ላይ እናንተ ቆም እዚህ ቁጭ ብዬ ስለ እግዚአብሔር እንዳወራ ሁሉም የሚያቀውን አገልግሎቴን ከኋላ የነበሩ ሰዎች አሉ ዛሬ ላይ እዚህ እንድደርስ ያደረጉኝ ሰዎች አሉ በጣም ላመሰግን ምፈልገው ቤተክርስቲያኔን ዘዋይ ህይወት ብራን ቤተክርስቲያኔን ላመሰግን እወዳለሁ እነሱ ገፍተው ባያመጡ ይኖሩ እዚህ ዝም ቢሉ ይኖሩ ጠንክሬ ዛሬ ላይ ያየን ያለውን እግዚአብሔርን ጸጋ ላንካፈል እንችል ነበር እና በጣም ላመሰግናቸው ወዳለሁ ለምን ቤተክርስቲያን ውስጥ መገፋት አለ ያንን መገፋት ያን ጊዜ አልወደውም ነበር አሁን ላይ ግን በጣም ነው ማመሰግናቸው በቃ ለመልካም ሆኖልኛልና በጣም ነው ወደው እንኳን ገፉኝ እንኳን ማይከለከሉኝ እንኳን በቃ ብዙ ነገር ዛጋ ቸርች ላይ ነበር በጣም አቢዩስ ደረገ የነበሩ ብዙ ሁኔታዎች ነበሩና ዛሬ ላይ በጣም አመሰግናቸዋለሁ እነዛ ሁኔታዎች ባይኖሩ ዛሬ ላይ ብድግ ብዬ እግዚአብሔር ነገር አሃ አለብኝ ስለዚህ ጣላት ነው ማለት ነው መጠንከር ነው ያለብኝ መበርታት ነው ያለብኝ ለካ ሰይጣን ያየው ነገር ስላል ነው ብዬ እንዳልበረታ ያደርገኝ ነበር ያ ነገር ባይከሰትና እነሱ በጣም ላመሰግን ወዳለሁ እንኳን እንደዛ አደረጉ እነሱ መሰላሎቼ ነበሩ ለካ ወደላይ እግዚአብሔር ሊያወጣኝ ፈልጎ እነሱ ነበረው የገፈተረ አንደኛው መሰላል ላይ ሁለተኛው መሰላል ላይ ወደዛ ወደ ዋናው ያወጡኝ ሰዎች ናቸውና በጣም የዘዋዮት ብራን ቤተክርስቲያን ሽማግሌዎች አገልጋዮችን ኳየሮችን በጣም ላመሰግን ወዳለሁ እንደገና ይሄንን ነገር ዛሬ እዚህ እንደምደርስ የሚያቆም ይጸልዩልኝ ደግሞ ዘዋዬ ቤተክርስቲያናት እናቶች ህብረት በጣም ላመሰግናቸው ወዳለሁ ያቁ ነበር እዚች ልጅ ላይ እግዚአብሔር ነገር አለ ተውይሉ ነበርና እንደገና ምይጸልዩልኝ ምባርኩኝ ምመክሩኝን በጣም ላመሰግን ወዳለሁ እንደገና እማይን በጣም አያቴ ያሳደገችኝ ዘዋይ ላይ በብዙ ተሸክማ በጸሎትም በጣም የጸሎት ሴት ናት አያቴ ከማንም በላይ ደግሞ እሷ ታቅ ነበር ዛሬ እንደዚህ እንደምሆን በጣም ታቅ ነበር ጌታ ሚናገራት ነበር እርምጃዎቼን ኃላፊነት እንዳለበት የእግዚአብሔር ነገር እንደተሸከመ ሰው ነበር እንድራመድ ራሱ የምትፈልገው እንደ ኖርማል ልጅ አታየኝም ነበር ለይታ ነው የምታየኝ እግዚአብሔር ነገር አለብሽ ተጠንቀቂ ተለይ ነበርና ዛሬ ቁጭ ብላ እኔን ቲቪ ላይ ስታይ ስትመለከት በቃ ስትናገር የነበረችውን ስትለኝ የነበረውን ነገር ሆኜ ስላየችው በጣም ነው እግዚአብሔርን የምታመሰግነውና ዛሬ ደግሞ በህይወት ኖራ ዛሬ ስላየች ይሄንን በጣም አመሰግናለሁ እሷንም ላመሰግናት ወዳለሁ ባለቤቴን በጣም ቴንክ ዩ ልለው ፈልጋለሁ ለአገልግሎቴ የጀርባ አጥንት ነው በጣም አገልግሎቴን በጣም የሚደግፍ ያገለግላል የተባረከ አያገለግልም አንቺንም ያገለግላል እሱ አዎ እኔ ታዋቂ ነኝ እሱ አዋቂ ነው እሱ በጣም አዋቂ ሰው ነው በቃ ዛሬ ይህንን የመሰል አገልግሎት በነፃነት እንዳገለግል ለአገልግሎቴ ትልቅ
ቦታም ክብርም ያለው ሰው ነው እንደሚስተም እንዳገልጋይም ነው ሚንከባከበኝ እኔንም ልጄንም ቤተሰቤንም የሚጠብቀው እና በጣም እሱንም ላመሰግን ወዳለሁ ስፔሻል ደግሞ በጣም አመስገን መፈልገው እህቴን ነው መንታቴን ቤቲ በጣም ላመሰግናት ወዳለሁ እሷ በጣም ቦታ አላት ለምን ከመወለድ ጀምሮ እስካሁን ድረስ አብራይናት ያለችው በብዙ ባገልግሎት ፈተናዎች ስፈተ አብራኝ ቆመች ከማንም በላይ ከጌታ ቀጥሎ እኔ ላይ ያለውን ጸጋ እኔ ላይ ያለውን እግዚአብሔርን ነገር አክብራ አምናበት በምንም ነገር ኢቭን አሁን ከወለድኩ በኋላ ልጄን የምትንከባከብ የምትይዝ በቃ እኔ በቃ ምንም እንዳይሰማኝ እንደዛም ሆኖ ያው የእናትነት ይሰማኛል እንጂ እሷ ላይ ያለኝ እምነት እሷ ላይ ያለኝ ነገር ልነግርህ አልችልም እኔና እሷ ተለያይተን ማናቀም በምንም ነገር ተለያይተን አናቀም አንድ አይነት ነው ምን ለብሰው አንድ አይነት ነው አሁን ስናድግ ነው በቃ እና እሷን በጣም ላመሰግናት ወዳለሁ ትልቁን ድርሻ ያገልግሎት ድርሻ የህይወት ድርሻ ህይወቴን በማሳለፋቸው በእያንዳንዱ መከራዎቼ ላይ አብራኝ ስትጋፈጥ የነበረች እህት ነኝ ያለችኝ እና በጣም ጀግናት ናት ከኔ በኋላ በቃ እሷ ናት ያለችው እኔ ሰው እኔን ሲያይ ልክ ጌታን እንደሚያይ ደግሞ እሷ ምምትታይ ውስጥ ሆና ምትሰራ ናትና እነዚህ ነው ምልህ በቃ ላገልግሎ ስጣደፍ በቃ የሆነ ነገር ጠፍቶብኝ ልቤ እንዳይሰበር በቃ እያንዳንዱ ነገር ከፊት እየመጣች ነው ምታቀርብልኝ ጫማዬን ታስራል ጫማዬን ታጸዳለች በቃ ላገልግሎት የሚያስፈልገኝን ሁሉ ነገር ዛጋ በቃ ተረብሽ እንዴት አትፈልግም እና እንደዚህ አይነት ሰው እግዚአብሔር በቃ በህይወቴ ስለሰጠኝ እግዚአብሔርን ሁሉ ስለሱ አመሰግናለሁና እንግዲህ አንድ ቀን ደግሞ በአካል ማመሰግናት ቀን ሩቅ አይደለም በደንብ ከአንደበትም ባለፈ ዋው በጣም ላመሰግናት ወዳለሁና ትልቅ እንደማመችና በዚህ አጋጣሚ በጣም ነው ወድሽ ማከብርሽ ቤትዬ አንቺ እህት ብቻ አይደለሽም ሁሉ ነገሬ ነሽና ሁሌም በቃ መልካም ነገር ነው ላንቺ እንዲገጥምሽ ማስበው ምመኘው ከኔ የበለጠ እግዚአብሔር መልካም ነገሮች ሁሉ ይገብሻል ለማለት ፈልጋለሁ ዋው በጣም ሁሉንም ደግሞ አመሰግናለሁ አንተንም ፓስተርዬ እኔ ውስጥ ያለውን ጸጋ አመነ ተቀበለ እንግዳም ስላደረከኝ አንተ ደግሞ ለኛ ቤተሰብ እንደ ቤተሰብም ነህ እንደ ፓስተርም እንደ ቤተሰብም ነህና በጣም ነው ምንወድ የኛ ቤተሰብ ሁሉ ይወድሃል እኔ ደግሞ በጣም ነው ውስጥ ያለውን ጸጋማ ከበረው ባንተ መዝሙሮች ተባርክ ያለው ተጠቅም ያለው ብዙ ጊዜያቶች ብዙ ነገሮችን አሳልፈበታለሁ ባንተ አልበም ብዙ የመጣውባቸው ጎዳናዎች ያንተ አልበም አሉበት መዝሙሮች ብዙ መዝሙሮች ትዝታለብኝ እኔ ቢመሽም ይነጋል ብዙ መዝሙሮች በተለይ ቢጮህም እንደምታቀው ነው ከልጅነቴም ሲዘምረው የነበረው መዝሙር ነው እና የምር ነው ደግሞ ያልኩ በቃ ቢጮህም ማያሸንፍም ብዬ በቃ ከዛ ጊዜ በኋላ ድምጽ የተሰማ በቃ እንደ ጮህ በቃ ከዛ በኋላ በቃ ሁሉ ነገር ነው የነካውት ሁሉ በቃ ቫይራል እየሆነ እግዚአብሔርም እየባረከው ስቲል ነው ያገለገልኩ ነውና በጣም በዚህ አጋጣሚ በጣም ነው ማከብር ፓስተርዬ ወዳለሁ ተባረክ ከስኬት በኋላ የሚደረጉ ምስክርነቶች ከስኬት በፊት እንዳሉ ትንቢቶች አይደሉ ሁልጊዜ ሰው ሲሳካ አለሁበት ይላል ሳይሳካ በፊት ግን ማመን በዛ ሰው ህይወት ውስጥ መናገርን የመሰለ ደግሞ ትልቅነት የለም እና በፊትም ልክ በየእውነት ፊል አደረገው ነበር እና ተዚህ ልሻል ስነግራችሁ አምኜ መድረክ ስሰጣችሁ ያለባችሁ ነገር ስለማቅ ነው አንዳታቀሉት እንዳይቀልባችሁ የሁሉ ጊዜ ቋንቋዬ ነበር ሳስተምራችሁምና ያንን እግዚአብሔር የሰጠነ ነገር ባከበርነው ቁጥር መክበራችን አይቀርምና ዛሬ ላይ ብዙ አገልጋዮችንም ሳገኝ መነግራቸው ነገር እግዚአብሔር እድል ሲሰጠን ስለበለጠን አይደለም በቃ ስለሰጠን ነው ያንን የሰጠነ ነገር سنተቀመበት سنናከብረው እግዚአብሔር ደግሞ በዛ ነገር የበለጠ ክብር በጥቂቱ የታመነውን በብዙ ይሾመዋል ላቸዋለሁኝና
ለዛ ደግሞ ታምነሽ በመምጣት ሻም ፕራውድ ኦፍ ዩ ባንቺ መላው ቤተሰብን በጣም ነው የምወዳችሁ አም ፓርት ኦፍ ዘ ፋሚሊ እና እግዚአብሔር አምላክ የተባረከ ይሁን መጨረሻ ላይ ምን ዘምረን እንልያይ እና በነገራችን ላይ አልበምሽን እየሰራሽ ነው አሁን አልበም እየሰራሽ ነው ምን ላይ ደርሷል መቻከባብ እንጠብቅ ትንሽ ሚስተር ነው ሚስተር ነው ድንገት ድንገቴ ነገር ስላለ ድንገቴ ፈንታዚያ ስለሆነ ድንገቴ ፈንታዚያ እሺ ግን እየተሰራ ነው ዋናው እሱ እና ምድሪቷ ኢትዮጵያ ቤተክርስቲያን በብዙ ተጠብቃለች እግዚአብሔር አምላክ የተባረከ ይሁን እና ምን እንዘምር እና እንደው የዛሬውን በዚሁ እናጠቃለሁ አለበውስቴ ብዙ ጊዜ ምን ዘምጠይቀው ጥያቄ ምን መሰለሽ አሁን ይሄ የመጀመሪያውን ዙር ከዘማሪዎች ጋር አማሳልፈውን ነገር እጠይቃቸውና ነገ ወደ ጌታ ልትሄድ ነው ዛሬ የመጨረሻው መዝሙር ነው ብትባል ምን ትዘምራለ በምን ኤነርጂ ወይ ምን ትዘምራለሽ በምን ያህል ኤነርጂ ብዬ ጠይቃቸዋለሁኝና እሱን እንደሱ አላልኩሽም የልጅነት ስለሆንሽ አሁን አራስ አራስ እንደሱ አይባልም ብዬ ቀጥታ ምን ዘምረን እንለያይ ነው ያልኩሽ አለ በውስጤ እንዘምረው እስኪ በሙሉ ኃይል ሰብሽን ትዳርሽን ልጅሽን አገልግሎትሽን ጌታ እግዚአብሔር አጥፍቶት በብዙ ደግሞ እንደገና በሚበልጥ ቴስቲሞኒ አልበምሽ ላይ ደግሞ እንደገና ተቀምጠን እንዲሁ እንድናመሰግን ጌታ ይረዳና ተባረኪ ዘመንሽ ይለምልም በመላው ዓለም ላይ ሆናችሁ ይሄን አገልግሎታችንን እየተካፈላችሁ ያላችሁ የግሎሪ ዞን ሚዲያና የቲቲቪ ወልድ ዋይድ ቻናል አድማጭ ተመልካች ኢትዮጵያውያን ኤርትራውያን እግዚአብሔርን ስለናንተ እጅግ አድርገን እናመሰግናለን ሁልጊዜም አገልግሎታችን ለብዙዎች እንዲደርስ ሰብስክራይብ ላይክ ሼር ያደረጋችሁ ሐሳብ አስተያየቶቻችሁን እየሰጣችሁ አብራችሁን ስለሆናችሁ ጸጋ ይብዛላችሁ ይያልኩኝ በእናንተ ባድማጅ ተመልካቾቼ እንዲሁም ደግሞ በመካከላችን ደግሞ ባሉ የስቱዲዮ ባለሙያዎቻችንና በታዳሚዎቻችን ስም ጄሪ ዘማሪያችንን እጅግ አድርገን እናመሰግናለን ጸጋ ይብዛልሽ መልካም ቆይታ መልካም ጊዜ እንዲሆንላችሁ እየተመኘው በሚቀጥለው ፕሮግራም በሌላ እንግዳ በሌላ አይነት ደግሞ የህይወት ገጽ እስከምንገናኝ የህይወት ገጾች ፕሮግራም የዛሬው በዚሁ ተጠናቋል
تلاك إبركة طري لما الله إتبعنا إتراوان بمولو تهدسو على مكف بيتا كريستيان اندام يتاوكو يج بيتا كريستيان كتا مسارتج أسرارات تامتات بيهوناتم بزيه اللو كزياتو استقل يراسو يهونا بوتا اندال نبرات يتاوكال بهونو كزيه يراسو يهونا بوتا ياغن يجسي هون عدارش لمسرات يأنان تا إجازة سلم ميشات لما قز يمتفلقو كتاش بالو تاكاونتش بمتاكم يبكولاتشون إجازة اندتادرقو يهنن يبركة طري باكبروت انك أرب الله تشوهالن لتياك يقولو إياسوس مالسنو تهدسو على مكف بيتا كريستيان እግዚአብሔር ከናለው ለሁሉ እግዚአብሔር ከናለው ለሁሉ